מתקרב אליה ואומרת לי: תלך, תלך, אל תתקרב אליי, רק בגלל שאני בצבע היפה הזה. הגשתי על האלימות המשטרתית על כלל האוכלוסיות. קודם כל זה לא נכון. נכון? אז בואי נבדוק את זה. את הגשת על האלימות נגד עובדים זרים בתל אביב. לא נכון. ממש לא. מעולם לא הגשתי הצעה כזאת. את הגשת ועדת חקירה הזו בהתחלה רק על העובדים זרים, כשכל הרשת זעקה עלייך, אפשר להיכנס לפוסט, אני מסתכל. ואז כל הקהילות הכנסת אותם. רק אחרי שזעקו ברשת, תקפו אותך שאת עושה את זה רק לאשכנזים, אחר כך הוספת ערבים, אתיופים, עובדים זרים. זה מה שעשית, אז גם לשקר צריך לדעת. השרה זנדברג, אני מבקש מהסדרנים להוציא את שניהם החוצה. סדרנים, תסתכלו עליי. חברת הכנסת גולן, מספיק. הכנסת גדי אברטן לא ראוי לתגובה, אבל מכיוון שהפרוטוקול והציבור ראויים לתשובה, הגשתי חוק נגד האלימות המשטרתית והקמתי שדולה נגד האלימות המשטרתית, שכמו שאמרתי, פוגעת בכל מגזר, במיוחד במיעוטים, במיוחד בחברי אופוזיציה. לפעמים צריך תמונה אחת כדי להוכיח משהו. ומה שראינו קודם בכנסת, שאני כחבר כנסת במדינת ישראל, בא מראה לשרה בישראל, מתקרב אליה, הוא אומרת לי: תלך, תלך, אל תתקרב אליי, רק בגלל שאני בצבע היפה הזה. האם היא דיברה משהו על הצבע? אם לא, תחזור בך. אפשר לקחת את הוידאו ולהסתכל. אדוני, אני ממליץ לך להסתכל על הוידאו. כשהיא קמה משם, אוף אוף מפה, אל תתקרב אליי. אני לא חושב שהשרה תמר זנדברג הייתה עושה את זה לאחד מחברי הכנסת בבית הזה. אדוני יושב ראש, ציפיתי ממך לגנות אותה. אני זה שנפגעתי, לא... טדיה סדיס. የምታደምጡ ታዲያ ሳዲስ ነው በእያላችሁ በጥሩ ጊዜ ነው የምንመኘው። በእስራኤል የደህንነት ምክትል ሚኒስትር ናቸው፣ ትውልደ ኢትዮጵያውያን ናቸው፣ ለኢትዮጵያ ልዩ ፍቅር አላቸው ልክ እንደ እስራኤል ሁሉ። በቅርቡ በተለይ በቲክቶክ ላይ አንድ ቪዲዮ ተለቆ መነጋገሪያ ሆኖ ነበር። ከፓርላማ ተይዘውስ ከመውጣት ደርሷል። ምን ተፈጥሮ ይሆን? የታዲያ ሳዲስ የሁል ጊዜ ቤተሰብ ናቸው። ወደ ጋዲ ይቫርከን እስራኤል ሀገር ዶላር ይያለው እንደምናሉ ጋዲ? እናስጥልኝ ሰይፉ እንደነ ሁሉ ነገር አማን ነው? ጥሩ ነው? ሁሉ ሰላም ነው? የክብሩስ ፋሳር አምላክ ሰላም ነው? ያው እንግዲህ እድሜህ የወጣትዩን እንጂ ስራህ እና ያለህበት ቦታ አንቱ ታስለሚፈልግ አንቱ ይያልኩ ነው ማወራው። አይ አንተ ብትለይ ደስ ይለኛል፣ ምንም ችግር የለም። እሺ ጋዲ፣ ባሳለፍነው ሳምንት ተይዘህ ከፓርላማ ስትወጣ አንድ ቪዲዮ ተለቆ ነበርና ምንድነው? በአገር ሰላም ነው ወይ? ከዛ ደግሞ መሃል ላይ ድምጽ ሲጠፋ ደግሞ ረታስሯል እንዴ አይነት ነገሮች በጣም ሲወሩ ነበርና ምንድነው? የምር ታስራሃል ወይ? ከዛን ጀምር። አይ አልታሰርኩም። ልታሰርም አልችልም። ማለትም የፓርላማ አባል በህጉ እንደሚፈቅድልን ለመከሰስም አንችልም። ያው አንዳንድ ጉዳይ ካልሆነ በስተቀር ይሄንም በህግ እንደሚፈቅደው ማለት ነው። አሁን እስራኤል ሀገር ያው ከመግቢያ እንደተከስከው ያው ፓርላማ አባል ነኝ። ድሮ ባለፈው መንግስት ያው በደህንነት ምክትል ሚኒስትር ነበርኩኝ። አሁን ግን ያው ተቃራኒ መንግስት ነው ያለነው። በአሁኑ ሰዓት ዓለምን ያው ይዞት ያለው ኮቪድ 19 ኮሮና ያው ክትባትም ስለመጣ በእስራኤል የመጀመሪያዋ በአለም አንደኛ የተከተበች አገር ናት። አሁን ከአንድ አመት በኋላ እንግዲህ ነገሮቹም እየተበራየ ያው የተግልጽ የሆኑ ስለሚሄዱ እኔ ከ120ው የፓርላማ አባል እስራኤል አገር እኔ ብቸኛ ሁኜ የክትባት መንግስት ማስገደድ የለበትም የሰው ልጅ በሰውነቱ ላይ
ራሱ አላፍነት ወስዶና መብቱ ተከብሮ ራሱ ተጠይቆ በፍላጎት ነው እንጂ በግዴታ እንዳይሆን ይያልኩኝ። የመጀመሪያው ያው ከ120ው ብቻዬን ነው የምዋጋው። ከዚህ ደግሞ ፓርላማው ምንም ብቻዬን ቢሆን ከህዝቡ ጋር ከህዝቡ 15 ሚሊዮን የሚሆን ህዝብ ከ10 ሚሊዮን ህዝብ ከያላት እስራኤል ሀገር ግማሹ ማለት ነው እስራኤል ግማሽ ህዝብ የኔን አቋም ይዞ የሚከተል ነው እና አታስገድዱ ግሪን ካርድ የሚባለው ሁኔታ ተከተበ ሶስተኛ ቡስተር የወሰደ ያው ከሁሉም ነፃ መንቀሳቀስ ይችላል ሞል ይገባል ሬስቶራንት ይገባል ከተለያየ ነገሮች በፈለገው ወጥቶ በፈለገው መውጣት ይችላል ይሄን ያሳየ ያልተከተበ ቡስተር ያልተከተበ ግን ያው እንደፈለገው መንቀሳቀስ አይሄድም ማለትም ይሄ የሰው መብት እግዚአብሔር ተፈጥሮ እግዚአብሔር የፈጠረውን መብታችን ማንንም ሰው ሊነጥፍና አይችልም ብዬ እየተናገርኩ አሁን በአለም ላይ ሁለት ሀገሮች አሉ። ለምሳሌ ኦስትራሊያ ላልተከተቡት ወይም የኮቪድ ቫይረስ ያላቸው ለ7 ቀን ለ14 ቀን እስከሚያስፈልጋቸው እዛ አንዳንዶች ይቀመጣሉ። ኦስትሪያ ለምሳሌ ክትባት ግዴታ ነው በህግ ያልተከተበ እስከ እስር ቤት ለመግባት ይችላል። እነዚህን ሁለት ሀገር ምሳሌ አጥቼ እኛ እስራኤል እንደነዛ ሀገር መሆን የለባትም በየስል ኮሚቴውን የሚመራው የፓርላማ አባል የኔን ድምጽ አልተቀበለው ለዚህን አንድ ጊዜ ሁለት ጊዜ ማስጠንቀቂያ ሰጥቶኝ ያው በሶስተኛው ግዴታ ስራቸው ስለሆነ ህጉም ስለሚፈቅደው ግዴታ መውጣት አለብህ ብለው እኔም ያለኝን ተናገረው። ከዛ ያው ከዛው ሰራተኞች ፓርላማ የሚሰሩት መተው እንዲያወጡኝ ተደረገ ወጣው ይሄ ነበር። ስለዚህ የሐሳብ ልዩነት አለ መግባባት በፓርላማ ደረጃ ተይዞ እስከማስወጣት ያደርሳል ማለት ነው በእስራኤል? አይ ያው እዛው ከሩሙ ከክፍሉ ውስጥ ነው እንጂ ለውይይቱ ነው እንጂ ከዛም በኋላ እኮ ያው ምንም ችግር የለበትም። ያንንም ለተወሰነ ደቂቃ ነው ለ3-4 ደቂቃ ውጭ ተበቃለው ከዛም በኋላ መመለሳለሁ። ለነገሩ እስከሚረጋጋ ነው እንጂ እስከዚህ ያክር ከፓርላማ የሚያወጣኝ ነገር የለም። እንደ ደንቡ አንድ ሰው ካወጡት በኋላ ከአምስት ደቂቃ በኋላ ውጭ ቆይቶ እንደገና ለመግባት ይችላል እዛም በኋላም ተመለሻለሁ። የፓርላማ ህግ ትንሽ ለየት ያለ ነው። አሁን በሌሎች ሀገራት ላይ የሐሳብ ልዩነት ካለ ወይ የመናገሪያ ደቂቃዎች ይኖራሉ። በዛ ደቂቃ ውስጥ ሐሳቡን መግለጽ አለበት አንድ ሰው ካልገለጸ ማይክሮፎን ይዘጋበታል እንጂ ተይዞ የመውጣት ነገር ትንሽ ለየት ስላለ ነው። የእስራኤል ፓርላማ ይሄን ይፈቅዳል ማለት ነው ጋዲ? አዎ በዚህም እንዲያ ነው። ያው ኢንተርናሽናል ለው ነው ለፓርላማው ያንዳንዱ ለምሳሌ ያው ሊቀመንበሩ ስብሰባውን የሚመራው ሊቀመንበር ለተወሰነ ደቂቃ ራሱ ይወስናል። ለአንዱ 2 ደቂቃ ወይም 3 ደቂቃ ሲወስን ለሁላችን ነው። ይሄን ያንዳንዱ የፈለገውን ይናገራል። ግን አላማውን ስቶ ወይም ግዜ ከአላማውን ስቶ የሚናገር ሰውነ ያው ሊቀመንበሩ ለማውጣት ይችላል ማይክሮፎኑን ለመዝጋት አይቻልም። ማለትም ይሄ ህዝብ የሰጠህ አላፊነት ድምጽ ስለሆነ ሰውየውን ማውጣት ይቻላል እንጂ ማይክሮፎኑን መዝጋት አይቻልም። ያው በአሁኑ ሰዓት በጣም ትልቅ ኢሹ ሆኖ ያለ ይሄ የክትባቱ ስለሆነ አሁን ለምሳሌ እስከ 10,000 20,000 ህዝብ በጠቅላይ ሚኒስትር ባዲሱ ጠቅላይ ሚኒስትር ናፍታሊ ቤነት በቤታቸው ቀዳሚ ማታ ማት ሰው ሰላማዊ ሰልፍ እየወጣ ነው። እኔ አሁን እንዳጋጣሚ ምናልባት ብቸኛ የሆንኩት ይሄን እውነት ይጄተን ምናገረው በሃል ሊችላል ያተዳደግ ሊጠይቅ ይችላል። ያው ከኢትዮጵያውነት የሙስጡም አለ አይደል ሀበሻ ትንኩን የሚባለው የሁላችን ነው። ይሄን መብትን በተመለከተ ያው እኔ ብቻ ምናገር የሆንኩበት ምክንያት ይም ሊሆን ይችላል። ግን እውነት የሰው ልጅ መብት መከበር አለበት በማለት አሁን እኔ የእስራኤልን ህዝብ ለመብቱን ለማስከበር ብቸኛ ሆኜ ከፓርላማው መከራከር። እንግዲህ 5 ሚሊዮን ህዝብ ቀላል አይደለም። እንግዲህ ያው 99% ያው ፈረንጅ ናቸው። እኛ ኢትዮጵያኖች ከዚ በዛ ቢባል ወደ 180 እስከ 200 ሺህ ህዝብ ነው ያለ ትንሽ ነው። ከዚ አንጻር ታየው ግን እንዳንድ መሪ ኢትዮጵያኖችን ብቻ አይደለም መመራው የእስራኤል ሀገርን ህዝብ በሙሉ ተወካዩኛ እንዳንድ የፓርላማ አባል ለሰው ልጅ መብት ይሰጠውና መብቱ ይጠበቅ መብቱ ይከበር። ምንም በአሁኑ ሰዓት ያለን ችግር በቫይረሱ በኮሮናው ቢሆንም ግን እንዳንሳሳት
ከሰው ልጅ መብት የበለጠ የተከበረ ነገር የለምና ሰው መብቱ ተከብሮ መንግስትም ይህንም እንዲያውቅ ያልኩ ያስጠነቀቅኩ ነው። በየቦታው በየፓርላማው በተለያዩ አጋጣሚዎች የምናገረው የኔ ሐሳብ አሁን ጎልቶ በህዝቡ ትልቅ ተቀባይነት እያገኘ ነው። ዋው! ግን ምናልባት ሰዎች ቲክቶክ ላይ ሲቀባበሉት ያየሁት አንድ ቪዲዮ ላይ የዘረኝነት የስድብ ጥቃት ደረሰባቸው ተይዞ ወጣ አይነት ነገር ነውና የዘረኝነት ዘለፋ ስድብ ነገሮች አሉበት ቋንቋውን ስለማንሰማው ብዬ ነው። አዎ፣ አይ ሁለት ቲክቶኮች ነበሩ። አሁን ባለፈው 3 ቀን የሆነው በኮቪድ ሁኔታ ነው። ባለፈው አንድ ወር ተኩል የሚሆን ደግሞ አንድ ቲክቶክ ደግሞ ነበር። ይሄ ደግሞ ያው የአሁኑ መንግስት አንዲት ሚኒስትር ናት። እሷ በድሮ በኦፖዚሽን ሳለች ያቀረበችው ህግ እኔ እንዲህ ነበረ ብላ አስተናገረች። ግን ባለፈው እሷ ያቀረበችው ህግ የተሳሳተ ነበር፣ እሷ እንደምትናገረው አይደለም። እና እሷን አርሜ አንቺ ይሄ ነገር ትክክል አይደለም ያልሽው ባለፈው እኔም ምክትል ሚኒስትር እያለሁ ነው ያንቺን መልስ የመለስኩልሽ፣ እና ተሳስተሻል ወይም ተሳስተሻል ብዬ ሳላካብደው ወይም ዋሽተሻል ብዬ ነገርኳት። አልዋሸው ማለች። እሷ የተናገረችውን ከአንድ አመት በፊት ፌስቡክ ውስጥ ገብቼ አሳየዋት። በጣም አፈረች እና አሻፈራት። አይ አትንካኝ፣ አትቅረበኝ አለች። በቃ እኔ ወደ እሷ እንድቀርብላት አልፈለገችም። እና እሷ በጣም በጣም ያው ዘረኛ ናት ልጇ በተለያዩ ነገሮችም አንዳንድ ነገሮች። ግን የግራ ክንፍ ናት። እስራኤል ሀገር ከአረቦች ጋር ከፍልስጤም ጎራች የፍልስጤም ሀገር ይቋቋም እያሉ በተለያዩ ነገር በጣም የማንግባባንን በፖለቲካ እኔና እሷ ፓርቲዋም እና ይህን ሳሳያት ስመጣ እንዳትነካኝ ብላ እንደ ከቆዳዬ ቃል ያው በቀለሜልም በተለያዩ ነገሮችም ተርጉማው በጣም ሰውነቷ ላይ ይመሰክራል። ያሳለፈችው እዛ በጣም ትልቅ ኬዎስ ነበረ። እኔም እሷም መለስኩላት ፓርላማ ላይ ዘወጥቼ፣ ምናልባት ይሄ እኔ ደስ የሚል ቆዳዬን ፈርታ ነው ወይ ብዬ እሷ ወደ እንደ ስድብ የተረጎመችውን እኔ ወደ እንደ ወርቅ ተርጉሜ መለስኩላት። ለምን አለቀሰች ታዲያ? አላግባብ የኔን መልስ አልጠበቀችውም ነበር። እሷ አሁን እንግዲህ በተለያዩ እንደ መናቅ አድርጋ እንደ ሌላ ነገር አድርጋው ነበር። ግን እኔ ያው ተናድጄ እኔ የተናደድኩት ከአፈ ጉባኤው ነው። አፈ ጉባኤው እሷን እንደማውጣት እኔን ለማውጣት ሞከረ እና ሰውየውን ነው እኔ ያው አንዳንድ ቆጣ ብዬ የተናገርኩትም እዛ ላይ። ፓርላማ እኔን አይደለም የምወክለው ህዝቤን ነው። ከህዝቤ ደግሞ ይሄ አጋጣሚ ደግሞ ኢትዮጵያኖችን ብቻ ሳይሆን በዓለም ያለው የጥቁሩን ሰው በሙሉ ነው የምወክለው በዛችን ሰዓት በዛችን ደቂቃ። እና በዛን ሰዓት ስለ እኔ አይደለም አስበው የሚያየው ህዝብና ኢትዮጵያኖችም ሆነ ጥቁሮችም ሆነ በዚህን ሰዓት በስሜት አይደለም መመለስ ያለብኝ። በዚህን ሰዓት ያው ታስበውበት በቂ የሚሆን የሚያኮራ መልስ መሆን አለበት በማለት እሷ ቆዳዬን እንደ ጥቁር ወደ ደካማ ጎን አድርጋ ስለአየችው እኔ እሷ ደካማ ጎን የኔን ደካማ ጎን ብላ ያሰበችውን ወደ ኃይል ወደ ወርቅ ወስጄ የኔ ምናልባት ይሄ ደስ የሚል ቆዳ ያስፈርቷ ሊሆን ይችላል ብዬ ስነግራት በጣም ተሰበረች። 2022 እንዴት ነው በእስራኤል? በጣም ያው ሀገራችን እግዚአብሔር በጥበቡ የያዛት ሀገር ናት። ለወደፊት ለሚመጣው ዓመት ደግሞ እንግዲህ ሀገራችን ይህን ኮሮና ማልፋ ያው እንደጀመረችው እድገቷን ብልጽግናዋን እንድትቀጥል እኛም በፓርላማ በህዝቧም እንመኛለን። በህዝቡ ስም ሆነን ያው ሁሉን የሚያደርገው እንግዲህ የእስራኤል አምላክ ጌታ ነው እና ሀገራችን ወደ ጥሩ መንገድ ትሄዳለች ብዬ አምናለሁ። ምንም በአሁኑ ሰዓት የፖለቲካ አመራራችን ትንሽ ገና ያው እንደፈረሰ ነው፣ ግን ይስተካከላል ብዬ አምናለሁ። በቅርብም እኛ ወደ መንግስት እንደምንመለስ ባለሙሉ ተስፋ ነኝ። እንደው ከኢትዮጵያ ጋር በተገናኘ እረፍት እንቅልፍ የለህም? ብዙ ያው የአንበጣው ጉዳይ፣ ከዛ ኮሮና፣ ከዛ ደግሞ እሳትም ሲያያዝ እንዲህ ምልህ አንድ አይንህ ኢትዮጵያ አንድ አይንህ እስራኤል እንደሆነ ይሰማኛል እኔ። እና ስለ ኢትዮጵያ ስታስብ ምን ይሰማሃል? በመጀመሪያ ደረጃ ለኢትዮጵያ ሕዝብ በሙሉ ለዘገባቸዋ፣ ለሙስሊም፣ ለክርስቲያን፣ ለሁሉም ለብሔር ብሔሩ
ለድፍን ኢትዮጵያ በሙሉ እንኳን ለዚህ አዲስ አመት አደረሳችሁ ይላልኩ መኝላችኋለሁ። እቺ ሀገራችን ኢትዮጵያ ምንም በተለያዩ አጋጣሚዎች እኔ እንደገለጽኩት እኛ በተስራይሎች ወደ እስራኤል ሀገር የምጣንበት ምክንያት የሃይማኖት ጉዳይ ሆኖ ነው እንጂ በሃይማኖት ጉዳይ ባይሆን ኖሮ እስካሁን ድረስ ኢትዮጵያ ነው የምንቀመጠው ነበር። እኛ ግን እስራኤሎች ነን፣ የእስራኤል አምላክ ሰበስባችኋለሁ ሰበስባችኋለሁ እንዳለን ጊዜው ደርሶ አያቶቻችን ትብታችን አጥናቸው ኢትዮጵያ ላይ ኢትዮጵያ ምድር ላይ የተቀበሩ እንዳልን ናቸው። እኛ በመንፈስ እዚህ በአካል እስራኤል ሀገር ብንኖር ከኢትዮጵያ ህዝብ ጋርና ደግሞ ከኢትዮጵያ መሬት ከኢትዮጵያ መንግስት ጋር በሐሳብ ነው ያለነ። እኔም እንደ አንድ መሪ አላፊነትን ለመዋጣት እንደሚባለው ኢትዮጵያዊን ከኢትዮጵያ ሊወጣ ይችላል እንጂ ኢትዮጵያዊነትን ልታወጣው አይችልም ከራስ ይላል አቂዎች። እና አሁን ደግሞ ያንዳንዳችን አቅማችን የሚፈቅደውን ያክል ለመተባበር ለዚህ ለህዝቡም ለሀገሩም እየሞከርኩ ነው። እኔ አንዳንድ ነገሮችም ያው በዚሁ ጊዜው ሲደርስ እንወያይበታለን። በአሁኑ ወቅትም በአሁኑ ጊዜም ብዙ ነገሮች እየሰራነ ነው ለኢትዮጵያ ህዝብ ለኢትዮጵያ መንግስት። በእውነት አሁንም የኢትዮጵያ መንግስት የሚያደርገው ስራ ለህዝቡን አንድ ለማድረግ ነጻነትን ለመቀጠል ይህን ጉዳይ ደግሞ ህዝቡም ተባብሮ እቺ ሀገር በልጆቿ እንደጠናች ዘላለም ይህን ያክል የጠበቀች እግዚአብሔር የጠበቃት እኛም ህዝቡም አንድ ሆኖ ለሀገሪቱ ምስዋዕት ሆኖ ሲቀርብ እግዚአብሔርም ደግሞ ያያል። እግዚአብሔር ሲያይ ደግሞ በየትውልዱ እግዚአብሔር መላእክታኖችን አድ ለምድር የሚልከው ሰዎቹን መልምሎ ያስቀምጣል፣ እንደ በመሪዎቹ ይጠቀማል። በአሁኑ ሰዓት ዶክተር አብይ የሚሰሩት ስራ በእውነት የሚመሰገንና የሚደገፉ ሰው ናቸው። እግዚአብሔር ደግሞ ከጎናቸው ይቁም ይሁን ይኖር እያልኩኝ እመኛለሁ። ጋዲ ቫርከን ከእስራኤል የፓርላማ አባል በቲክቶክ ላይ ብዙ የተቀባበሉት ቪዲዮ በተለይ ከዘረኝነት ጋር ነው ወይ ችግር ተፈጥሯል የአይነ ጥያቄዎች ሲመጡ ደወል አድርጌ ያለው በዛውም እንኳን ለአዲሱ ዓመት አደረሳችሁም ተባብለናል። የዘፈን ግብዣ አይኖርህም አይደለ? እንግዲህ እናንተ ጋብዙት አዳምጣለሁ። መልካም ምሽት ብያለሁ። አመሰግናለሁ ሰይፎም። ሰላም። አመሰግናለሁ ሰይፎም። ሰላም። አመሰግናለሁ።